ግናለሁ ሸቴ አድማጮች እንደምናመሻችሁ ዜና እናቀርባለን በቅድሚያም ዋና ዋናዎቹ በአማራ ክልል ምስራቅ ጎጃም ዞን ዛሬ በደረሰ የትራፊክ አደጋ የሰባት ሰዎች ህይወት ሲያልፍ ከ 20 በላይ ሰዎች ተጓዱም በሱዳን ዋና ከተማ ካርቱም በተካሄደ የአየር ድብደባ 17 ሰዎች መሞታቸው ተሰማም በኡጋንዳም በአንድ ትምህርት ቤት በተፈጸመ ጥቃት ቢያንስ 41 ሰዎች መገደላቸውን የሀገሪቱ ፖሊስ አስታወቀም ምዕራባውያን ሀገራት በአስቸኳይ የጦር መሳሪያ ድጋፍ እንዲያደርጉ ዩክሬን ጥሪ አቀረበች ዜና በዝርዘሩ በአማራ ክልል ምስራቅ ጎጃም ዞን ዛሬ በደረሰ የትራፊክ አደጋ የሰባት ሰዎች ህይወት ሲያልፍ ከ 20 በላይ ሰዎች ተጓዱም የስናን ወረዳ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ባወቀ ሞላ ለዶቸቨለ እንደገለጹት ህዝብ አሳፍሮ ከስናን ወረዳ ሮብ ገበያ ከተማ ተነስቶ ወደ ደብረ ማርቆስ ከተማ ይጓዝ የነበረ የህዝብ ማመላለሻ መኪናም ዛሬ እኩለ ቀን አካባቢ ተገልብጦ ሰባቱ ሲሞቱ ሌሎች ከ በላይ ቆስለው በህክምላና ናቸው ብለዋል ከረው ገበያ ወደ የሚመጣ ወደ ደብረ ማርቆስ ማለት ነው ምራታ ወይም ከበሌ ያያዝ የሚባ ልዩ ቦታ ለሪት የምትባል በአቶ አምስት ነው ሰውን ሰባት ሶስት ሪሞቱ አምስት ወንድ ሁለት ሴት ሹፌሩን ጨምሮ ሞተ ከባድ ጉዳ ደግሞ የደረሰባቸው አስራ አምስት ወን ሰባት ሴት ስምር ሀያ ሁለት ነው የደብረ ማርቆስ ከተማ ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ኮማንደር ቢምረው አሰፋ በበኩላቸው በአደጋው ሹፌሩን ጨምሮ አምስት ወንዶችና ሁለት ሴቶች ወዲያውኑ ህይወታቸው ማለፉንና 2ሁለት ሰዎች የአካል ጉዳት እንደደረሰባቸው አረጋግጠዋል ስናን ወረዳ ረው ገበያ ከተማ ወደ ደብረ ማርቆስ ሲሄድ የነበረ የህዝብ አይሱዙ ጉዳቱን ገና ፖሊስ እያጣራ ነው በድንገት ያገታማ ቦታ ነበረ ቁልቁለት እየወረደ እያለ እንግዲህ አደጋው ተከስቷል እስካሁን ድረስ ሰባት ሰዎች በአደጋው ህይወታቸውን አጥተዋል የቆሰለ በጣም በርካታ ነው መኪናው ውስጥ ከነበሩት ውስጥ አብዛኛው በሚባል ደረጃ ቆስለኛ ነው የአደጋው ምክንያት ፖሊስ እያጣራ እንደሆነም አለም ነው መኮንን ከባህር ዳር ዘግቧል ሁለት የወላይታ ፓርቲዎች መጪው ሰኞ የሚካሄደው ህዝበ ውሳኔ ተቃወሙ የወላይታ ብሔራዊ ንቅናቄ ወብንና የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ አመራሮች በዞኑ ይካሄዳል የተባለው ህዝበ ውሳኔ ሕገ መንግሥታዊ ጥሰት ያለበትና ህዝቡ ራሱ በቻለ ክልል ለመደራጀት የሚያስችለውን አማራጭ የነፈገ ነው ሲሉ ተችተዋል ቅድም ሲል የወላይታ ዞን ምክር ቤት በክልል ደረጃ ለመደራጀት በሙሉ ድምፅ ያሳለፈውን ውሳኔ በፌዴሬሽን ምክር ቤት የተሻረበት አካሄድ ህገ መንግስታዊ እንዳልሆነ ፓርቲዎቹ ጠቅሷል ሲል ሸንግዝ ዘግቧል በሱዳን ዋና ከተማ ካርቱም በተካሄደ የአየር ድብደባ 17 ሰዎች መሞታቸውን ተሰማም የሀገሪቱ የጤና ባለሥልጣናትን ጠቅሶ አሶሽትድ ፕረስ እንደዘገበው ጥቃቱ የተፈጸመው በደቡባዊ የከተማው አቅጣጫ ነው ከሞቱት መካከል አምስት ሕፃናት ይገኙባቸዋል በሱዳን በቀጠለው የእርስ በርስ ጦርነት የሞቱ ሰዎች ቁጥር ወደ 200 የደረሰ ሲሆን በሚሊዮኖች ደግሞ ለመፈናቀልና ለስደት መዳረጋቸውን ዘገባዎች ያመለክታሉም ይህ ዶች በለ ነው በኡጋንዳ በአንድ ትምህርት ቤት በተፈጸመ ጥቃት ቢያንስ 4 ሰዎች መገደላቸውን የሀገሪቱ ፖሊስ አስታወቀ ጥቃቱ ከኮንጎ በሚያዋስናት ድንበር አካባቢ በአማጽያን ታጣቂዎች መፈጸሙ ተነግሯል ሞፓንድዌ በተባለው መንደር የተፈጸመው ጥቃት የዲሞክራሲ ኃይሎች ጥምረት የተባለ አማጺ እንደፈጸመው የሀገሪቱ ባለሥልጣናት አስታውቋል በጥቃቱ ስምንት ሰዎች ቆስለው ወደ ሆስፒታል የተወሰዱ ሲሆን የሞቱትና የቆሰሉት ተማሪዎች የጥበቃ ሠራተኞችና የአካባቢው ነዋሪዎች መሆናቸውን አሶሽትት ፕሬስ ዘግቧል በጥቃቱ የተማሪዎች ማደሪያ ክፍሎችና መጋዝኖች መቃጠላቸውን ታውቋል የዲሞክራሲ ኃይሎች ጥምረት የተባለው የሚሴቨኒ መንግስትን ለመጣል የሚታገለው አማጺ ቡድን ከጎረቤት ኮንጎ እየተነሳ ተመሳሳይ ጥቃቶችን በመፈጸም በርካታ ሲቪሎችን በመግደል ይወነጀላል ኡጋንዳ በበኩሏ በኮንጎ በሚገኘው የአማጺ ቡድኑ ይዘውታዎች ላይ እንደ ጎርጎርሳኑ አቆጣጠር በ221 የተቀናጀ የመድፍና የአየር ጥቃት መፈጸሟ ይታወሳል በሌላ ዜና የዩጋንዳ መከላከያ ጦር በአማጺ ቡድኑ ላይ ጥቃት መሰንዘሩን ሮይተርስ ቆየት ብለው ባወጣው ዘገባ አመልክተዋል የአገሪቱ የመከላከያ ሚኒስቴር ቃል አቀባይ እንዳለው ጥቃቱ በአማጺው ቡድን የተጠለፉትን ለማስለቀቅ ነው ቃል አቀባዩ ኃይሎቻችን የተጠለፉትን ለማስለቀቅና ጠላትን ለመደምሰስ ጥቃቱን ሰንዝሯል ማለታቸውን ሮይተርስ ዘግቧል በሙቀታማ የአየር ሁኔታ ምክንያት በሜክሲኮ ስምንት በሰሜናዊ የህንድ ግዛት ደግሞ 34 ሰዎች ሞቱ የህክምና ባለሙያዎች ከ60 ዓመት በላይ የሆናቸው አዛውንቶች ቤት ውስጥ እንዲቀመጡ እየመከሩ ነው በሰሜን ህንድ በምትገኘው ኡታራ ፓራዳሽ በተባለ አካባቢ በኃይለኛ ሙቀት ምክንያት በሁለት ቀናት ብቻ ቢያንስ 34 ሰዎች መሞታቸውን አሶሽትድ ፕረስ ዘግቧል ሐኪሞች ከ60 ዓመት በላይ የሆናቸው አዛውንቶች ቤት ውስጥ እንዲቀመጡ እየመከሩ ነው በተመሳሳይ ዜና በሜክሲኮም በከባድ ሙቀት ምክንያት ስምንት ሰዎች መሞታቸውን ተዘግቧል በሜክሲኮ ከተማ የአየር ሙቀቱ 37 ዲግሪ ሴንቲግሬድ የደረሰ ሲሆን በሰሜን ምስራቅ የሀገሪቱ ግዛት ደግሞ እስከ 40 ዲግሪ ሴንቲግሬድ ደርሶ እንደነበረ አዣንስ ፍራንስ ፕረስ ዘግቧል ምዕራባውያን ሀገራት በአስቸኳይ የጦር መሳሪያ ድረጋፍ እንዲያደርጉ ዩክሬን ጥሪ ያደረገች በጀርመን የዩክሬን አምባሳደር ኦሌክሲ ማኬቭ በርሊን ሳይቱንግ ለተባለ የጀርመን ጋዜጣ እንዳሉት ዩክሬን በሩሲያ ላይ ለጀመረችው መልሶ ማጥቃት ተዋጊ አውሮፕላኖች ረዥም ርቀት የሚወነጨፉ ሚሳይሎች እና ሌሎች የጦር መሳሪያዎች ያስፈልጓታል አምባሳደሩ አክለውም እዚህ እነዚህ የጦር መሳሪያዎች ለዩክሬን ድል በጣም አስፈላጊ ናቸው ማለታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል ሩሲያ በሀገሯ የሚካሄዱ ስብሰባዎች ለመዘገብ ፍቃድ ስትሰጥ የምዕራባውያን ሀገራት መገናኛ ብዙሀን አመል ከግምት ውስጥ በማስገባት ነው አለች የሀገሪቱ መንግሥት ቃል አቀባይ ዲሜትሪ ፓስኮቭን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው በሀገሪቱ በፒተርስቡርግ ከተማ እየተካሄደ ባለው የኢኮኖሚ ምክክር መድረክ ሩሲያ ወዳጅ ያልሆኑ ከምትላቸው አገሮች ለመዘገብ የመጡትን ጋዜጠኞች ፍቃድ አትሰጥም ብለዋል ምክንያቱም አመላቸውን ከግምት ውስጥ በማስገባት ነው ሲሉ ተናግረዋል ምዕራባውያን የመገናኛ ብዙሀን አመል ብለው የገለጹትን ግን ምን እንደሆነ በዝርዝር አልተናገሩም ይህ ዶይቸ ቨለ ነው አድማጮች ዜናውን ለማጠቃለል ዋና ዋናዎችምን አንድ በድጋሚ ላስታውሳችው በአማራ ክልል ምስራቅ ጎጃም ዞን ዛሬ በደረሰ የትራፊክ አደጋ የሰባት ሰዎች ህይወት ሲያልፍ ከ 20 በላይ ሰዎች ተጎዱም በሱዳን ዋና ከተማ ካርቱም በተካሄደ የአየር ድብደባ 17 ሰዎች መሞታቸው ተሰማም በኡጋንዳ በአንድ ትምህርት ቤት በተፈጸመ ጥቃት ቢያንስ 41 ሰዎች መገደላቸውን የሀገሪቱ ፖሊስ አስታወቀ ጥቃቱ ከኮንጎ በሚያዋስናት ድንበር አካባቢ በአማጺያን ታጣቂዎች መፈጸኑምንም ተነግሯል ምዕራባውያን ሀገራት በአስቸኳይ የጦር መሳሪያ ድጋፍ እንዲያደርጉ ዩክሬን ጥሪ አቀረበች በጀርመን የዩክሬን አምባሳደር ኦሌክሲ ማኬቭ በርሊን ሳይቱንግ ለተባለ የጀርመን ጋዜጣ እንዳሉት ዩክሬን በሩሲያ ላይ ለጀመረችው መልሶ ማጥቃት ተዋጊ አውሮፕላኖች ረዥም ርቀት የሚወነጨፉ ሚሳይሎች ታንኮችና ሌሎች የጦር መሳሪያዎች ያስፈልጋታል ብለዋል አድማጮች ዜናው በዚሁ አበቃ ለአለም ዜናው ዮሐንስን አመሰግናለሁ የምትከታተሉት የዶቸቨለን የዕለተ ቅዳሜ ስርጭት ነው የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዴሞክራሲያዊ ግንባር በመጪው ሰኞ ለሚካሄደው ህዝበ ውሳኔ እውቅና ነፈጉ ፓርቲዎቹ በህዝበ ውሳኔው የወላይታ ክልላዊ መንግስት ይቋቋም የሚል አማራጭ ሊቀርብ ይገባ ነበር የሚል አቋም ሸንግዛውጋየሁ በደቡብ ክልል በአምስት ዞኖች አራት ልዩ ወረዳዎች በጋራ ክልል ለመደራጀት ይሁንታቸውን ለማረጋገጥ ያስችላል የተባለ ህዝበ ውሳኔ ባለፈው ጥራ ያዝጠ ነበር የተካሄደው ይሁን እንጂ የኢትዮጵያ ብሔራዊ ምርጫ ቦርድ በሁላይታ ዞን የድምፅ መጭበርበር መፈፀሙን በመጥቀስ የድጋሚ ህዝበ ውሳኔ እንደሚካሄድ ማስታወቁም ይታወሳል ቦርዱ ታዲያ አሁን ላይ ከንግብ እስቲ ያሰኞ ለሚካሄደው የዳግም ህዝበ ውሳኔ ሲያደርግ የከረመውን ዝግጅት ከጫፍ መድረሱን እየገለጸ ይገኛል የሁላይታ ብሔራዊ ንቅናቄ ወብንና የውላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ የተባሉ ና በዞኑ የሚንቀሳቀሱ ሁለት የተቋሚ ፖለቲካ ፓርቲዎች ግን ለሰኞ ህዝበ ውሳኔ እውቅና እንደማይሰጡ ከወዲያው አስታውቋል የወላይታ ብሔራዊ ንቅናቄ ጸሀፊ አቶ ጎበዝ ያበራ ና የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ አባል አቶ ሚልኪያ ሳንጣ ፓርቲያቸው እውቅና ለመንፈግ ያበቃቸውን ምክንያት ለዶች ዲብሊ ገልጸዋል ወላይታ ብሔራዊ ክልላዊ መንግስት የምል አማራጭ ባልቀረበበት ህዝበ ውሳኔ ነው ብሎ ማምጣት በህዝብ ህልውና ላይ ቀለድ ነው ስለዚህ ወላይታ ብሔራዊ ንቅናቄ ለዚህ ሪፍረንደም ይውቅና አይሰጥም እንዳልተደረገ ነው የምንቆጥረው ወላይታ ዞን ላይ በሚደረገው ህዝብ ውሳኔ ላይ እንደ ወላይታ ህዝብ ዲሞክራሲያዊ ግንባር ወይደግ ሪፍረንደሙ አማራጭ የሌለው የወላይታችን ራስን ያላከበረ ስለዚህ ይሄንን ህዝውሳኔ ህዝውሳኔ ነው ብለን ቀደም ሲል የወላይታ ዞን ምክር ቤት በክልል ለመደራጀት በሙሉ ድምፅ ያሳለፈውን ውሳኔ በፌዴሬሽን ምክር ቤት የተሻረበት አካሄድ ህገ መንግስታዊ በመሆኑ በምክር ቤቱ ላይ ክስ በመመስረት ጉዳዩ በህግ ሂደት ውስጥ እንደሚገኝ የጠቀሱት የፓርቲዎቹ አመራሮች በቀጣይም በሰላማዊ መንገድ እንሞግታለን ብለዋል ትግላችን ሰላማዊ ነው እንሞግታለን ይህ ህገ መንግስታዊ ነው ዲሞክራሲያዊ ነው ፍትሐዊ ነው ብለን ስንል የምንታገለው ደግሞ በሰላማዊ መንገድ ነው በዲሞክራሲያዊ መንገድ እስካሁን ባለው ሂደት ሰላማዊ ትግል እያካሄድንን በፍትህ ስርዓት ህገ መንግስታዊ ምርጫ ስለሆነ ትግሉን በፍርድ ቤት እየጠየቀ ነው ያለ ነው የወላይታ ጥያቄ ምላሽ እስከሚያገኝ ድረስ በህገ መንግስቱ በህገ መንግስታዊ ተከትለን እንጠይቃለን የወላይታ ብሔራዊ ንቅናቄና የወላይታስ ዲሞክራሲያዊ ግንባር በወላይታዝ በውሳኔ ዙሪያ በጋራና በተናጠል በሚሰጧቸው መግለጫዎች ላይ እስካሁን በፌዴሬሽን ምክር ቤትም ሆነ በኢትዮጵያ ብሔራዊ ምርጫ ቦርድ በኩል የተሰጠ ምላሽ የለም ለዶቼቬሌ ሸዋንግዛ ወጋየው ወላይታ የወላይታ ህዝበ ውሳኔ በመጪው ሰኞ ይካሄዳል ቨለ ከቦታው በሸዋንግዛው ወጋየው አማካኝነት ተከታታይ ዘገባዎች ያቀርባል በቪዲዮ አማካኝነትም ዘገባዎች ይኖሩናል ቨለ የፌስቡክ ገጽ ወይም ደግሞ በቴሌግራም ዘገባዎቹን መከታተል ይቻላል በትግራይ ክልል ከ8800 ኩንታል በላይ ስንዴ መዘረፉን የትግራይ ክልላዊ መንግስት ጊዜያዊ አስተዳደር የሰየመው መርማሪ ኮሚቴ አስታውቋል የትግራይ አስተዳደር መዋቅር የኢትዮጵያ ፌዴራል መንግስት መዋቅርና የኤርትራ ኃይሎች ዘርፋውን እንደፈጸሙ መርማሪ ኮሚቴውን የሚመሩት የትግራይ ክልል ሰላምና ጸጥታ ቢሮ ኃላፊ ሉትናንት ጀነራል ፍስሐ ኪዳነ ተናግረዋል ሚሊዮን ስላሴ ተጨማሪ ዘገባ አለው እንደ አጣሪው መረጃ የኢትዮጵያ ፌዴራል መንግስት አካላት የኤርትራ ኃይሎችና የትግራይ አስተዳደር መዋቅር በአጠቃላይ ከ88 ኩንታል በላይ ለተሸገሩ መድረስ ይገባው የነበረ ስንዴ እያጭበረበሩ ሲሆን ሌላ በመጠን የተገለጸ ዘይትና አተር ላይ እንዲሁ ዘረፋ መፈጸሙ አስታውቋል የትግራይ የሰላምና ጸጥታ ቢሮ ኃላፊ እንዲሁም የሰብዊ እርዳታ ማጭበርበር አጣሪ ግብረ ኃይል ሰብሳቢ ሌትናል ጀነራል ፍሳ ኪዳነ እንዳሉት ከኢትዮጵያ ኤርትራና የትግራይ አስተዳደር መዋቅር በተጨማሪ የተፈናቃይ አስተባባሪዎች እንዲሁም መንግስታዊ ያልሆኑ ግብረስናይ ድርጅቶችም እንዲሁ በእርዳታ ምግብ ማጭበርበር ተግባር ላይ መሳተፋቸው ገልጸዋል ጀኔራሉ እንዳሉት እስካሁን ከእርዳታ ዘረፋው ጋር በተያዘ በርካታ ተጠርጣሪዎች መለየታቸው እንዲሁም መያዛቸው ተናግረዋል ናይ ትግራይ ማሐውር በትግራይ አስተዳደር መዋቅር ተዘረፈ ተብሎ የታወቀ 14317 ኩንታል ስንድ አለ ከ42000 በላይ ሊትር ዘይትም እንዲሁ በትግራይ አስተዳደር መዋቅር መዘረፉ ተጣርቶ ታውቋል ሌሎች በእርዳታ የመጡና ለህዝብ መድረስ የነበረባቸው ነገሮችም እንዲሁ ተዘርፈዋል ሰዓት ስራችን አሁንም ይቀጥላል እነዚህ ወንጀሎች በመፈጸም የተጠረጠሩ 186 የሚሆኑ ደግሞ ተይዘዋል ምድምር አጣሪው እንደሚለው በተለይም የኤርትራ ኃይሎች በሸራሮና ሌሎች አካባቢዎች ከ28000 ኩንታል በላይ የእርዳታ ስንዴ መዝረፋቸው በፌዴራል መንግስት መዋቅር እንዲሁ ከ43000 ኩንታል በላይ ስንዴ መጭበርበሩ ያነሳ ሲሆን ከዚህ ባለፈ የፌዴራል መንግስት አካላት የእርዳታ ህል እንዳይዘረፍ የመጠበቅ ሚናቸው አለመጫወታቸው ሌትናል ጀነራል ፍሳ ኪዳኑ ገልጸዋል ና የፌደራል መንግስት ኃይሎች ና የኤርትራ ኃይሎች በጋራ በነበሩባቸው አካባቢዎችም ዝርፊያዎች ተፈጽመዋል እነዚህ ዝርፊያዎች ሲፈጸሙ የፌዴራል ኃይሎች የኤርትራ ኃይሎችን ሊያስቆሟቸው አልቻሉም ኃይሎቹ በራሳቸው ዘርፈዋል ከመዝረፍ በዘለለ ደግሞ እንዲዘረፉ አመቻችተዋል በሽረ በአክሱም በተለይ ደግሞ በሸራሮ የሚዘረፈው ዘርፈው የቀረው ደግሞ እንዲዘረፍ አድርገዋል ትርዳታ ኑ ገሩ ክባክን ይህ በእንዲህ እንዳለ ወደ ትግራይ የተቋረጠው የምግብ እርዳታ እንዲቀጥል የተለያዩ አካላት ጥሪ እያቀረቡ ይገኛሉ በእርዳታ እህል ላይ የተፈጸመ ዝርፊያና ማጭበርበር ያወገዘው በትግራይ የሚንቀሳቀሰው ተቃዋሚ የፖለቲካ ድርጅት የትግራይ ነጻነት ፓርቲ መፍትሄው እርዳታ ማቋረጥ ሳይሆን የተቋረጠው እርዳታ እንዲ እንዲቀጥልና ወንጀለኞች ደግሞ ፍርድ እንዲያገኙ ማድረግ መሆን አስታውቋል የፓርቲው ህዝብ ግንኙነት ኃላፊ አቶ ገብረስላሴ ካሳይ የትግራይ ነፃነት ፓርቲ ዓለም አቀፉ ማህበረሰብ ዓለም አቀፍ እርዳታ አቅራቢ ተቋማት የትግራይ ህዝብን እንዲያግዙ የትግራይ አቅመደካማ እናቶችና አባቶች ለረሃብ የተዳረጉ ህጻናት ተጋላጭ የማህበረሰብ ክፍሎችን እንዲደግፉ ጥሪ ያቀርባል ከዚህ ባለፈ እርዳታ ሰጪ ተቋማት በተለይም በርሃብና በበሽታ እየሞቱ ያሉትን በሚሊዮኖች የሚቆጠሩ የሀገር ውስጥ ተፈናቃዮች እንዲደርሱላቸውም ጥሪ እናቀርባለን የክልሉ አስተዳደር ቁጥራዊ መረጃዎች እንደሚያሳዩት በትግራይ ከአምስት ሚሊዮን በላይ ህዝብ ሰብአዊ እርዳታ ይፈልጋል ለዲ ዘገባ ሚሊዮን ኃይል ስላሴ መቀለ በዚህ በዘረፋ ሰበብ የዓለም የምግብ መርሃግብር ወይም ደግሞ ፒ ና የአሜሪካ ትራድኦ ድርጅት ወይም ዩስኤድ የሚሰጡትን ሰብአዊ እርዳታ አቋርጠዋል ኢትዮጵያና አሜሪካ ይህንኑ ዘረፋ እንመረምራለን ብለዋል በጋራ እንግዲህ በኢትዮጵያ ወደ 20 ሚሊዮን ገደማ ሰዎች የሰብአዊ እርዳታ ይፈልጋሉ ባለፈው ሐሙስ በተካሄደው የሶሪያ መርጃ ዓለም አቀፍ ጉባኤ 56 ቢሊዮን ዩሮ ቃል ተገብቷል ሶሪያ ከአስከፊ የእርስ በርስ ጦርነት በኋላ ከዓለም አቀፉ ማህበረሰብ ያላት ግንኙነት የመሻሻል አዝማሚያ ቢያሳይም ዳጎስ ያለ እርዳታ የሰጠው የአውሮፓ ህብረት ግን ትክክለኛና አጠቃላይ የሽግግር ስርዓት ሳይመሰረት ከአሳድ መንግስት ጋር ዲፕሎማሲያዊ ግንኙነት እንደማይፈጥር አስታውቋል ገበያው ንጉሴ ተጨማሪ ዘገባ አለው ዚህ ብራስል ስ በተካሄደው ሰባተኛው የሱሪያ መርጃ ዓለም አቀፍ ጉባኤ ከደጋሾች የ 6 ቢሊዮን እርዳታ ቃል የተገባ መሆኑ ተገልጿል ከዚህ ውስጥ 46 ቢሊዮን ዩሮ ለዚህ ዓመት ሲሆን አንድ ቢሊዮኑ ለሚቀጥለው ማለት ለ224 ዓ የሚተላለፍ ነው ተብሏል እርዳታው በሶሪያ ላሉና ሶሪያውያን ስደተኞች ለተጠለሉባቸው የጎረቤት አገሮች መርጃ የሚሆን ነው ጆርዳን ሊባኖስ ቱርክ ኢራቅና ግብፅ በጦርነቱ የተፈናቀሉና የተሰደዱ ሶሪያውያን ስደተኞች በብዛት የሚ የሚገኙባቸውና ተጨማሪ እርዳታም የሚያስፈልጋቸው ሲሆን በየዓመቱ የሚደረገው የሶሪያ መርጃ ለማቀፍ የለጋሾች ጉባኤም በሶሪያ ላሉት ብቻ ሳይሆን በእነዚህ ሀገሮች ለሚገኙ ሶሪያውያን መርጃ ገንዘብ የሚያሰባስብ ነው የሶሪያ ቀውስ እንደ ኤሮፓ አቆጣጠር በ2011 ዓም ከተጀመረ ወዲህ የአውሮፓ ህብረት ሶሪያውያንን በሶሪያና በጎረቤት አገሮች ለመርዳት 30 ቢሊዮን ዩሮ ያሰባሰበና የለገሰ መሆኑም ተገልጿል የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ በቪዲዮ ባስተላለፉት መልእክት በስብሰባው የተገኙትን አመ ግነው ባስከፊው ጦርነት ምክንያት ከአስር ዓመት በላይ ሶርያውያን ለሞት ስደትና እንግልት መዳረጋቸው የሚያሳዝን መሆኑን ገልጸዋል እያደገ የመጣውን የስደተኞች ፍላጎት ለማሟላትና ሶርያውያንን ያስጠጉ ሀገሮችን ለማገዝ ለጋሾች እርዳታቸውን እንዲያሳድጉም ተማጽነዋል እያደገ የመጣውን የስደተኞች ፍላጎት ለማሟላትና የሶሪያ ስደተኞችን በአስጠለሉ ሀገሮች ላይ የወደቀውን የገንዘብ ጫና በመገንዘብ ለጋሾች የምትችሉትን ሁሉ እንድታደርጉ ጥሪ ያቀርባለሁ በማለትም የሶሪያ ጦርነት የሶሪያውያን ብቻ እንዳልሆነና የተፈጠረውን ሁለንትናዊ ቀውስ የማቃለሉ ኃላፊነትም የጋራ መሆን እንዳለበት አስገንዝበዋል የብራስልሱን አመታዊ የለጋሾች ስብሰባ ካስተባበሩትና ከመሩት አንዱ የሆኑት የህብረቱ የውጭ ጉዳይ ኃላፊ ሚስተር ጆሴፍ ቦሬል በሰጡት መግለጫም የሶሪያ ችግር 12 ዓመታት የዘለቀ መሆኑን ጠቅሰው ምንም እንኳ በአሁኑ ወቅት ከሩሲያ የዩክሬን ወረራ በተጨማሪ ሌሎች ችግሮች በደቡብና ምስራቅ ያሉ ቢሆንም ዛሬም ሶሪያን ለመርዳት እየተገናኙ መሆኑን ገልጸዋል ይኸውና ዛሬ ለሰባተኛ ጊዜ በሶሪያ ችግር ላይ ለመወያየትና እርዳታ ለማሰባሰብ ተገናኝተናል የአውሮፓ ህብረት ለሶሪያ ትልቁ ለጋሽ አጋር ነው በማለት የሶሪያ ሁኔታ የህብረቱ ዋና አጀንዳ ሆኖ የሚቀጥል መሆኑንም አረጋግጠዋል ስብሰባው የእርዳታ ማሰባሰቢያ ፕሮግራም ብቻ ሳይሆን በሶሪያ የፖለቲካ ሁኔታ ላይ ና ችግሩ ለዘለቄታ ፖለቲካዊ መፍትሄ ስለሚያገኝበትም የተባበሩት መንግስታት ውሳኔ ተግባራዊ እንዲሆን በስብሰባው የተጠየቀ መሆኑንም አንስተዋል ከዚህ አንጻር የህብረቱን አቋም ሲገልጹም የአውሮፓ ህብረት በሶሪያ ላይ የሚከተለው ፖሊሲ አልተለወጠም ወደረኛና አጠቃላይ የሽግግር ስራ ሳይመሰረት ከአሳድ መንግስት ጋር አብረን አንሰራም ዲፕሎማሲያዊ ግንኙነትም አንፈጥርም ብለዋል ይህ እስከሚሆንም በሶሪያ መንግስት ላይ የተጣለው ማዕቀብ የሚቆዩ መሆኑን የገለጹት ሚስተር ቦሬል ለጤናና ሌሎች ሰብአዊ እርዳታ የሚሰጠውን እርዳታ ግን እንደሚቀጥል አስታውቀዋል ገበኤው ንጉሴ ለዲዳብሊው